بسم الله الرحمن الرحيم الحمد لله رب العالمين ولعاقبة للمتقين ولعاقبة لعباده المتقين المخلصين والصلاة والسلام على إمام الأنبياء والمخلصين سيدنا محمد وعلى آله وصحبه أجمعين أما بعد فيا عباد الله አሰላሙ አለይኩም ወረሕመቱ ላሂ ወበረካቱ የተከበራችሁ የሑረ ልዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ እንሻ አላህ ዛሬም ሶስተኛውን እስልምናን የሚያበላሽ የሚያፈርስ ተግባር እያየን ሄዳለን ሱም በዋናነት መሰረት የሚያደርገው እንግዲህ አላህና ረሱል በክህደት የፈረጇቸውን አካላቶች በክህደት መፈረጅ እንደ ሙስሊም ይጠበቃል ነው አለባብሰን እየተሸፋፈንን የምንሄደው ነገር አይኖርም ነው በአቂዳ ስሌት ማህበራዊ ህይወት ሌላ ነው ለሰው መልካም ማዋል ሌላ ነው አቂዳን ኢዕትቃድን መሰረት ባደረገ መልኩ የክህደት ኃይሎችን መጥላት የክህደት ክፍሎችን ማግለል መተው ሌላ ነገር ነው ይህንን መለየት አለብን እንዴ ከእኛኩው ቀደም ብለው ይችን አላህ ስብሓንሁ ወተዕላ ያስቀመጣትን ቃዒዳ ካሀዲዎች እኮ በአንዳንድ ቦታዎች ላይ ተግባራዊ ያድርጓታል ለምሳሌ ዳንድ ገጠር ቦታዎች ላይ ክርስትና ብቻ የተስፋፋባቸው አካባቢ ሙስሊሞች እንዳጋጣሚ እንዳጋጣሚ ወይ ምግብ ጠይቀው ወይ ተቸግረው በምግብ መመገቢያ እቃዎቻቸው ላይ ምግብ አድርገው በትሪ ሲሰጡ ያንን ትሪ ሙስሊም በልቶበታልና ረክሷል ተበላሽቷል ብለው እንደገና እኮ ወደ ቅዳሴ ቦታ የሚሉት ነገር አለ እዛ ወስደው እኮ ስንት የሚያሰሩት ስራ እንዳለ እናውቃለን ሐቂቃ አጋጥሟል ይህን በተጨባጭ ታይቷል አይተናልኛም ማለት ነውና ይሄ ማለት ምንድን ነው ይሄን ነው እኮ የእኛም ምስልምና የሚፈልገው ይሄ ነው ቲቃዳቸው ምን ያክል ጽዩፍ እንደሆነ ማሳየት ይገባናል ነው ስልምና የቆመበት ቦታ ላይ መቆም አለብን እንዳንመሳሰል የምንታዘዝበት ቦታ ላይ መመሳሰል አይገባም ሐቂቃ እኛ ከየት አምጥተ ነው ነው እንግዲህ የሰለፎቻችን መንገድ ይሄን ያሳየናል የሰሓባ መንገድ የረሱል ሰለ ላሁ ወሰለም መንገድ የቀደምት ነቢያቶች መንገድ ይሄ ነው ኢብራሂም እኮን ከእናንተ ንጹህ ነኝ ከደሙ የለሁበትም ብለው ነው በፊት ለፊት ያወጁት ቂ ህዝባቸው ጋር ታ ቤተሰብ አባት ባለበት ማለት ነው እኔ ከእናንተ የጸዳው ነኝ ብለው አውጀዋል እና ይሄ ነገር ሁላችንም ተግባራዊ ልናደርገው የሚገባ ነው ነው በዛሬው ትምህርታችን እንሻ አላ የምናየው ምንድን ነው በኒ አላ ተክፊር ልኩፋር አህካሙን ከረቱን ነዝኩሩ ሚንሃ ማተየሰረ ነው ይላል እንግዲህ ኪታቡ እንግዲህ ከሃዲዎችን በክህደት ስንፈርጅ መገለጫዎች አሉት ብዙ መገለጫዎች አሉ እንዲሁ ዝም ብሎ አውው እኔም እንደዛ ረጋለሁ ብለን ማምለጥ የለም ከእኛ አሉ። የአስመሳይነት መገለጫዎቻችንም ወደፊት ይመጣሉ እንማራቸዋለን በምን አይነት መልኩ ይገለጻል ተሸቡህ የሚመጣባቸው ሁኔታዎች ስላሉ እስልምና የቀልድ ዲን አይደለም ሐቂቃ የእውነት ዲን ነው የተግባር ዲን ነው በማስመሰል የምናመልጥበት ሁኔታ የለም ሐቂቃ ለተረዳው ሰው ላወቀው ሰው ማለት ነው ምንም ምንም አንድ ስንዝር አያራምድም ምድሜኛ ዲን የቀልድ ቦታ የለውም የውሸት የማቅጠፍጠፍ ቦታ የለውም አስመስለን የምናልፍበት ሁኔታ አያዋጣንም ነገ ኪሳራው በጣም ትልቅ ነው የመጀመሪያው መገለጫ የምናስተካክለው ጉዳይ ምንድነው አነሆ የጅቡ ቡቅዱ ልኩፋር ሙዓዳቲ ሙዓደሙ መዋላቲህም ዋዕደሚ መዋላትህም ይሄ ነው ሐታ ወለው ካኑ ሚን አቅረቢ ናስ ኢላልሙስሊም እንግዲህ የቅርብ ዘመዶቻችን ቢሆኑ እንኳ ከሀዲድ መጥላት ይግድ ይላል ሙሽሪክን ሙርተድን መጥላት ግድ ነው አላህ ንው ያለው እህቶች ይሄ የትልቅ እምነት መገለጫ ነው መጥላት ማለት መግደል መምታት መደብደብ አይደለም ይህንን ልዩነቱን ማወቅ አለብን ኢስላም ሰላም ነው ስሙ እንደሚያሳይን ማለት ነው የማንንም ጫፍ የማንንም ክብር አላግባብ አይበድልም ነገር ግን ደግሞ ለዓቂዳው ለተውሒዱ ፈጽሞ ክፍተት የማይሰጥ ዲን ነው በቃ አላህ ጥላት ያደረገውን እኛም ጥላት እናደርጋለን ምንም መቀናነስ መሸራረፍ ሳይኖር ነው ስለዚህ አነሁ የጅቡ ብቁዱ ልኩፋር ኩፋርን ካሃዲን ሙሽሪክን ሙርተድን መጥላት ዋጅብ ግድ ነው ጠላት አድርጎ ማያዝም ግድ ነው አላህ በቁርአኑ እየነገረንስ አይወዷችሁም መንገዳቸውን እስክትከተሉ ድረስ የእነሱን እምነት እስክትይዙ ድረስ አያርፉላችሁም እያለ ነው ትክክል እያየነው ነው ነው በጎን ስንዴ እየሰጠ በጎን ፈንጅ ያመርታል እያዘናጋ ማለት ነው በስንዴው ያዘናጋና በፈንጆ ያጠፋሻል አላሁ አክበር በቀኝ ሰጥቶ በግራ ሰጥቶ በቀኝ ያጠፋሻል ምንም አያርፉላችሁም እያለ ነውና ምንም ወዳጅ አድርጎ መያዝ አያስፈልግም የቅርብ ቅርብ ቢሆኑ እንኳ ለምን አባት አይሆንም የዓቂዳ ጉዳይ መስመር ተበጅቶለታል ዝግ ነው አያስገባም በዚያ ጉዳይ ሐቂቃ የሆነ ውዴታ ሐቂቃ የሆነ ወዳጅነት ሊፈጠር አይገባውም ነው ይህንን ሲያስረዳ አላህ ስብሓን ወተዓላ በቁርአኑ ምን ይላል ያ አዩሃ አመኑ ላ እናንተ ያመናችሁ ብሎ ወሰፈው ገለጸው ያመነ ተባለ እምንታምኝ ከሆነ ፈጽሜ እናንተ ያመናችሁ ሆይ ብሎ አላህ ይገለጸው ያአያህ الناس አላለው ጥቅል አልተጣራም የእምነት ባለቤቶችን የኢማን የተውሂድ ባለቤቶችን ነው ይሄ ጥሪ የሚመለከተውና ትክክለኛ አማኝ ነኝ የምንትይ ከሆነ የቁርአን አያ ስሚ لا አትያዙ لا تتخذوا አለ አላህ طلاتين على ጠላታችሁንም የእኔ ጠላት ብቻ አላለም ለምን እዚያ እምነት እንዳለን ስለጠቀሰ ተውሂድ እንዳለን ስለጠቀሰ መጀመሪያው አያው ላይ መግቢያው ላይ የአዩሃ ለዚነ ብሎ የአዩሃ ለዚነ አመኑ ብሎ ጠቅሷል ስለዚህ የአማኞች ሁሉ ጠላት ናቸው የአላህ ጠላት አውሊያ አለው ወዳጅ አድርጋችሁ አትያዙ تلقون إليهم بالمودة لن نرسو فكر بمستات تلقون تتلع تشون إليهم ودن بالمودة فكر بمستات يا لأ الله وك أساك أربع لنا يهتاك بار لنا رأيك قبامنا رقم من وك كفروا بما جاءكم من الحق وك كفروا كدوال بما جاءكم እናንተን በመጣችሁ ሚነል ሐቅ ከእውነት ቁርአንን ክደዋል እያለ ነው ሌላው አስከፊ ባህርያቸው ምንድ ነው አረሱለ ረሱለ መልእክተኛውንም እናንተንም አስወጥተዋል ከመካ እንዴት ወዳጅ አድርጋችሁ ትይዛላችሁ ይላል አንቱእሚኑ ቢላሂ ረቢኩም በጌታችሁ የምንታምኑ ከሆነ እንዴት ይህን ትፈጽማላችሁ ወዳጅ አድርጋችሁ አትያዙ ይላል አላህ ስብሓንሁ ወተላ ረዘም ባለ የቁራን አያ ከሱረቱ ሙምትሒና አያ ሱራ ላይ የተጠቀሰ ነው መግቢያው ላይ ከአንድ ጀምሮ ማለት ነው ይሄ ነው እንግዲህ መወዳ ወዳጅነት አያስፈልግም ነው ሱረቱን ሙጃደላ አንቀጽ 22 መጨረሻው ላይ ማለት ነው እንደዚሁ ላተጅዱ ቀውመን ህዝቦችን ሰዎችን አታገኟቸውም ዩእሚኑነ ቢላሂ ወልየውም ልአኪር በአላህና የመጨረሻ አውቀን የሚያምኑ ሰዎችን አታገኟቸውም ምን ሲያደርጉ የዋዱነ መንሐድ አላህ ወረሱለ አላህና መልእክተኛውን ጠላት ያደረገን አካል ሲወዳጁ አታገኟቸውም ይላል አላህ ወለው ካኑ እንኳ አባአሁም አባቶቻቸው አብናአሁም ልጆቻቸው ይኽዋነሁም ወንድሞቻቸው አሺረተሁም የቅርብ ዘመዶቻቸው ቢሆኑ እንኳ ወዳጅነት አይፈጽሙም አለ አላህ ምን ትጠብቅ ያለሽ ታዲያ ከዚህ በላይ ምን ማስረጃ ይቅርብ ፈጽሞ ከክህደት ኃይሎች ጋር ወዳጅነት አይፈቀድም ነው ይሄ ነው የሰለፎቻችን መስመር ይሄን የነቢዩ ለ ሰላት ወሰላም መንገድ በቃ ከመካ ለምን ወጡ ታዲያ ለምን እዚያው ቁጭ ብለው ማስተማር አልፈለጉም ነበር መለየት አለበት እንዴ ሂጅራን እየተማርን እኮ ነው ከኩፍር ሀገር ወደ እስልምና ሀገር መሰደድ ዋጅብ ነው እስከ መቼ አቅፈን የክህደት ኃይሎችን ይሄ ሊሆን አይገባም ሊታወቅ መስመሩ የተለየ መሆኑን የጀነትና የእሳት መንገድ ሊታወቅና ሊለይ ይገባል ነው ሌላው ሁለተኛው መፈጸም የለለብን ነገር እንደ ሙስሊም እንደ ሙወሒድ ሚማ የተረተቡ ዓላ ተክፊር ልሙሽሪክ አሁንም ሙሽሪኮችን በኩፍር ما فرجت كم جلس بجمنك أنت أنه إذا مات المشرك والكافر فإن المسلم لا يتولي جنازته إلا إذا لم يوجد من يدفنه من الكفار فإنه يواري بالتراب ولا يدفن في مقابر المسلمين لئلاو مشرك مِهُنْ كهادي مُوتٍ مؤمن ومسلم የቀብር ስነ ስርዓቱን በማስፈጸም ሂደት ውስጥ በዋናነት ተዋናይ አይሆንም በፍጹም ኃላፊነት ልትወስጃ አይገባም ነው ለከደህታይሎች ብዙዎቻችን በቅሬ በምን በድር እየተባለ ተመሳስለን የምንሄድበት ነገር አለ ይሄ እንደ ሙስሊም አይፈቀድም ነው የሚቀብረው ከጠፋ መቸም ይሄ ትልቅ ሰብአዊነት ነው ፈኢነሁ የዋሪ ቢቱራብ بافر يا لبسوال، برغوا عليك ابروال، هدو. نجريني مسلموش مكابر، هيك ابرو. فالمسلمون لا يتولون جنازة الكافر، فلا يغسلونها، ولا يكفنها، ولا يحملونها، ولا يشيعونها، ولا يحضرون دفنها. مسلم ساو، يا ሬሳ አያጥብም አይከፍንም አይሸከምም አይሸኝም ታ እቀብር አይሳተፍም አይጣድም ይሄ ነው እንግዲህ የሰለፎቻችን አካሄድ ታ ሙስሊሞች መቃብር ራሱ አይቀበርም ነው ይህም ቁርአናዊ ማስረጃ አለ ወላ ቱሰሊ አላ አሐድ ምንሁም ማታ አበደን ወላ ተቁመ ላ ቀብሪህ ولا تصلي على أحد منهم كنرسبان بان دولاي إن الله, الله سبحانه وتعالى مات أبدا ولا تقم على قبره مات أبدا ولا تصلي على أحد أبدا إن بفصم لنا بفزم بفزم كالله النار رسول وجت تئزاز وچ بهونو سوچ لاي فسمون دهت قوم بجنازات شولية لنا الله ولا تقوم على قبري على دفني زابا ميك أبرا بتم بوت علي إن الله سبحانه وتعالى لمن إنهم كفروا بالله ورسوله إيه وامدتهم مكنياتون الله أكبر النرسو በአላህና በመልእክተኛው ክደዋልና ወማቱ ወሁም ፋሲቁን አመፀኞች ከሐቅ ያገለሉ ሆነው ሞተዋልና ብሎ በሱረቱልማኢዳ 4 በሱረቱ ተውባ ላይ አንቀጽ 84 ላይ አላህ በግልጽ አስቀምጧል ስለዚህ ሙእሚን በካፊር የቀብር ሥነ ሥርዓት ላይ ተሳታፊ አይሆንም ነው የምንሳተፍ ከሆነ وإلى دعوام هنا اللبت تلك علامان يقزفن نية إذا ني كال هنا آهونم يسلفو جهجن من قد يك أرن بنا عالنو. وأما عيادة المريد من الكفار إذا كان من أجل دعوته إلى الله فإن المسلم يعود المريد الكافر ويعوده إلى الله ويدعوه إلى الله قديه بشتن يانمت أيك سنت ايك دغمو وانا لاما اتشن سويون اندي سلم ودسلم انا لما كونا فقد عاد النبي صلى الله عليه وسلم يهوديا ودعه الى الاسلام فاسلم ومات على الاسلام وشهد الله وشهد الله لا اله الا الله وان محمد رسول الله ايه تمكروت نبي عليه الصلاه والسلام عند يهودين تاموت ايقوتال ودسلمنا <سؤال> طروت سلمه

فإذا كانت عيادة المريض الكافر من أجل دعوته إلى الإسلام فلا بأس بها سلزي من تأييك أو ودا إسلام لمترات ودا إسلمنا لمترات شهدان ديك أبل كونا وأما إذا مات على كفره فإن المسلم لا يتولاه ولو كان أقرب الناس إليه ولو كان أباه نقريه ليت በዚያው እስልምናን ሳይቀበል ከሞት አይመለከተውም ኃላፊነት ወስዶ ለመቅበር ሽር ጉዳይ ያስፈልግም ነው ወለው ካነ አቅረበ ኢለይህ ለእሱ ቅርብ ቢሆን ወለው አባሁ አባቱ እንኳ ቢሆን አባትሽ እንኳ ቢሆን አይመለከትሽም ነው እምነት አለያይቷችኋል ነው የቋንቋ አባት እንጂ የሐቂቃ አባትሽ አይደለም يو الله لي ولما مات أبو طالب على الكفر لم يتولى الرسول صلى الله عليه وسلم دفنه ولا تجهيزه بل أمر ابنه عليا أن يواريه في الأرض نبي عليه الصلاة والسلام أقوته ابو قريبا ودسلمنا لتأروت ሊጠይቁት ሂደው ነበር እምቢ በአያቶች አሻፈረኝ አለ በአያቶቼ በአብዱል ሙጠሊብ መንገድ ላይ ነኝ ብሎ የና እጉት ጎታ ተቀብሎ በዚያው የመጨረሻ ስትንፋሱ ጸጣለች ነቢዩ አጎቴ ነው ብለው ሽር ማላለቀሱም ማንም አያስቀብረውም ትልቅ ውለት አለ እኔ ዘንድ ትልቅ ውለት አለውና እኔ ያስቀብረዋለሁ አላሉ ተወት አድርገውን የወጡት አበቃለቀ ታዲያ አንቺ ከነብዩ ትበልጫለሽ እንዴ صلى الله عليه وسلم ابو እኮ ለነቢዩ للنبي ትልቅ الله ነው لتان ማንም لاچو ጎናቸው መቆም ባልደፈረበት ሰዓት ትልቅ እውለታ ያዋሉላችሁ አጎታቸው ናቸው ግን ተውሂድ አለ በመጨረሻው ሰዓት አልይን ልጃቸውን አይዋር ፊልአርድ አርድ የሆነ ቦታ መሬት ሰተር እንዲያደርገውን ነቢዩን ለ ሰላቱ ወሰላም አልይን ያዘዟቸው ማለት ነ ወላ የትሩኩ ላ ህሪ ልአርዲ ሊአላ የተአዛ ብህ ሰዎች በሱ ሬሳ ሽታ እንዳይቸግሩ በል ወደዚያ ወስደህ ቀበር አድርገው ነው ያሉት ልጁን ማለት ነው አበቃ ያውም ለምንድን ታስበው አዛ እንዳይሆን ህብረተሰቡ እንዳይቸግር ነው أخرجه أبو داود نسائي ألباني صحيح بلو تال أبو داود لاي أه سوستشي تشي هلت متواسر أردت حديث لاي نسائي هلت تشي سدستاني حديث لاي تك أه تك صحيح ونحديث نو كذي أما ليه نو ليلو المسلم لا الكافر والكافر لا يريث المسلم نو مسلم كافرنا نا ካፊርም ሙስሊምን አይወርስም ነው ይህንንም ጥንቃቄ ማድረግ አለብን ወዳጅነት አይሰራም እያልን ነው እንግዲህ በካፊርና በሙስሊም መካከልና ከነዚያ መካከል እንግዲህ አንዱ ኢርት ነው ውርሻ ነው ውርሻ በሙስሊምና በካሃዲ መካከል የለም ነው ሊአና ላህ ቀጣዐ ሲለተ በይነሁማ ዝምድናን ቆርጧል አላ وقال من, من الناس فلا يتوارس المسلمون والكفار قال صلى الله عليه وسلم لا يرث المسلم الكافر ولا الكافر المسلم وهذا في الصحيح عن أسامة بن زيد بأسامة بن زيد يتلالف إيه حديثنا أخرجه البخاري بخاري سدستشي سبات متوس سارة تنيو حديث مسلم عند شيء سدس متوصل سارة حديث بأسامة بن زيد يتلالف إيه حديثنا ايهم اي سراهم كلهم تنقاقي ما درگالبن ليلى وهنهم بكافرنا بمسلم گنئنت مكاكل تنقاقي ليدرگ ميگباو رابعتايو لا يجوزو ا يزوج الكافر من مسلمه خشيه على دينها منه لالا تكون تحت سلطانه قال سبحانه وتعالى ولا تنكح المشركين حتى يؤمنوا ወላዐብዱን ሙእሚኑን ኸይሩን ምን ሙሽሪኪን ወለው አዕጀበኩም ብሎልአላህ ስብሓን ወተዓላ በሱረትበቀራ ጽ221 ላይ የትዳር ግንኙነት ከክህደት ከክህደታይሎች ጋር ወላ ቱንኪሑ አታግቡ አለሙሽሪኪንነሙሽሪኮችን ሐታ ዩኡሚኑ እስከሚያምኑ ድረስ ተውሂድን እስከሚቀበሉ ድረስ ወለዐብዱን ሙእሚኑን ኸይሩን ኢለል ባሪያ አማኝ ባሪያ ከሙሽሪክ ይሻላቸ ይበልጥላችኋል እያለ ነው ወለው አዕጀበኩም ያ ሙሽሪክ ውበቱ ምን ያክልም ቢሆን ቢያስደንቃችሁም ከሙሽሪክ መልከኛ ባሪያ ይሻልሻል እያለ ነው ሁቴ አላሁ አክበር አላ ወላሂ ይሄን ያክል ሰፊ የሆነ ዲን እኛ ዲን ለሁሉም ነገር አስቀምጧል አካሄዱን ማለት ነው በተለይ እህቶቻችን ትልቅ ጥንቃቄ ማድረግ አለባችሁ ፈላ የጁዙ አንተ ልሙስሊማ ሚን ካፊሪን ሙጥለቀን ሴት ልጅ ካፊርን ፈጽሙ ማግባት አትችልም ሴት ሙስሊም ማለት ነው ላ ወላ ነስራኒየን ወላ ወተኒየን የሁዳም ይሁን ክርስቲያንም ይሁን ጣዖት አምላክም ይሁን سيتلج ليج مغبات اي فقد منه واما تزويج المسلم من الكافر كافره فان كانت وثنيه فانه لا يجوز وندوغن ككافر وثني قال هونج ليا اهل الكتاب كونج فانه لا يجوز ان يتزوج بها وثني كونج كن اي منه ወላ ተንኪሑልሙሽሪካቲ ሐታ ዩእሚን ነብሎ አልላህ በቁርኣኑ እንደ ገለጾ ማለት ነው ሙሽሪክ ሴቶችን አታግቡ እስከሚያምኑ ድረስ ይላል ወላአመቱን ሙእሚነቱን አማኝ ሴት ባርያ ኸይሩ ምን ሙሽሪከትን ከሴት ሙሽሪክ በላጭናት ወለው አዕጀበትኩም من يكلم وبتوا بياس دنك أشومي مي مشركوا سيتوا باريا تبلت الله إيه شو ينجري تلك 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 مسرة توي مرهن وبتدارم مالتنو. مسلمون دوم أه وأما إذا كانت يهودية أو نصرانية فيجوز للمسلم أن يتزوجها እንግዲህ የሁዳም ብትሆን ነሷራም ብትሆን ያው አህለል ኪታብ በሚለው ህግ ተሂዶ ነው የኢንጅልና የተውራት ተከታይናት በሚል ሂሳብ ተሰልቶ ነው አሁን ላይ ግን እነዚህ ኪታቦች ተበርዘዋል አሁንም ጭቅጭቅ አለ በዑለሞቻችን መካከል ቢያገባም ደግሞ ዝም ብሎ አይደለም ሸርጥ አለው ቢሸርጢን አንተኩን ዐፊፋ ፊ ዕርድሃ ወዛሊከ ሊቀውልህ ተላ እንግዲህ ዐፊፍ ስትሆን ነው تبك ستونو مالتنو تبك كونج كزينة تبك كونج نو إيه سورة المائدة انك اس امس تلايت تكسوال وطعم الذين اوتوا الكتاب حل لكم وطعمكم حل لهم آلنا والمحصنات من المؤمنات والمحصنات من الذين اوتوا الكتاب من قبلكم بلو تقسوة المالتنو سلام قب حلال مهونون የአህለ ኪታቦች ምግብ መመገብ እንደምንችል ከጠቀሰ በኋላ ወልሙሕሶናቱ ብሎ ጠቀሰ ወልሙሕሶናቱ ሁነ ልዓፊፋት ሚን ዚና ከዚና የተጠበቁ ማለት ነው ሚን ልሙእሚናት ወልሙሕሶናቱ ሚን አለዚነ ኡቱ ልኪታብ አለ ከሙእሚኖች ጥብቆቹን ከመጽሐፍቱ ባለቤቶች ጥብቆቹን እንደዚሁ ሓላል ይሆኑላቸኋል ነው የዚህ ቁርን አያ መልእክት ስለዚህ ጥብቅ የሆኑትን ግን ሸርጡ ምንድ ነው ያ ወደ እምነት እንደሚያመጣት እንደሚያሰልማትም ይህም የታወቀ ሊሆን ይገባል ነው ሌላው አምስተኛው ከካህዲያኖች ጋር ያለንን ግንኙነት ለመበጣጠሳችን ሌላው ምልክት ምንድን ነው እንግዲህ እያየን ነው አራት አይተናል የመጀመሪያው እነርሱን ወዳጅ አድርጎ አለማያዝ ነው በቀብር ስነ ስርዓታቸው ላይ አለመገኘት ሁለተኛው ነው ሶስተኛው በውርስ ግንኙነት እንደለለን ሊታወቅ ይገባል ነው አራተኛው የጋብቻ ግንኙነት እንደማይፈቀድ ነው አሁንም ከእነሱ ጋር ፈጽሞ ግንኙነት ሊኖረን የማይገባው ሌላው መገለጫ ምንድን ነው ሂጅራ ነው خامسا ومن الأحكام المترتبة على تكفير الكفار والبرأة منهم وجوب الهجرة على المسلم من بلادهم فيجب على المسلم الذي لا يقدر على إظهار دينه أن يهاجر إلى بلاد المسلمين دينون بغلس ما مستمر ما استمر ما, تكبر على ما اللبت ከዚያ ቦታ ከዚያ ከኩፍር ቦታ ራሱን ማግለል አለበት ተመሳስሎ ለሒጃቡ በማይመች መልኩ ዓቂዳውን መተግበር በማይችልበት መልኩ ሁኔታ ኩፍር ሀገር ሊቀመጥ አይችልም ነው ስደት ዋጅብ ይሆንበታል ነቢዩ ለ ሰላት ወሰላም እንዳደረጉት ማለት ነው ከማ ሃጀረ ነቢዩ ለ ላሁ ለ ወሰለም አሰሓባ ፊራረን ቢዲንህም ለዲናቸው ፈርተው ማለት ነው ትተው ገንዘብ ሀብት ሚስት ልጅ ሳይሉ ትተው ሂደዋልና የግድ ነው ነው የግድ ነው ይሄ ሌላው መገለጫ ነው ማለት ነው እንግዲህ በኡሱሉ ሰላሳ ኪታብ ትምህርታችን ላይ እንግዲህ እንደተመለከት ነው እነ ለዚነ ተወፋሁሙ ልመላይከቱ ظሊሚ አንፉሲህም እነዚያ ነፍሶቻቸውን በድለው መላእክቶች የገደሏቸው በበድር ጦርነት ማለት ነው ሃኡላይ ለዚነ ተረኩ ልሂጅራ ሂጅራን እትተው መካ ተቀምጠው በኋላ ላይ በዛው በክህደታቸው ነቢዩን ለ ሰላት ወሰላም ጦርነት ለመግጠም በድር ላይ የሞቱትን ማለት ነው ቃሉ መላእክቶች ብለው አሏቸው ፊመ ኩንቱም ከነማን ጋር ነበራችሁ አሉ አሏቸው ለምን ሂጅራ ሳትወጡ ቀራችሁ ሲሏቸው ቃሉ ኩና ሙስተضዐፊነ ፊ አርድ እኛ ኮ በጣም ደካሞች ነበርን ከመካ መውጣት አንችልም ነበር ሲሉ ቃሉ አለም ተኩን አርዱላሂ ላህ መሬት ሰፊ አልነበረችም ምን አሏቸው መላእክቶቹ ማለት ነው ፈትሃጅሩ ፊሃ አትሄዱም ነበር አትሰደዱም ነበርን ብለው ጠየቋቸው ማለት ነው ፈኡላኢከ መእዋሁም ጀሃነም እነርዚህ እንግዲህ መዘውተሪያቸው ጀሃነም ነው ብሎ አላህ ጠቀሰ ማለት ነው ወሳአት መሲራ መመለሻነቷ ያስከፋች ያች ጀሃነም ይሄን ያክል ነው እንግዲህ ሂጅራ ትልቅ ቦታ ተሰጥቶታል ለዲንሽ ብለሽ መሰደድ ግድ ነው ሂጅራ እንግዲህ አምሩሃ ዓዚሙን ፊልኢስላም የሂጅራ ጉዳይ ትልቅ ጉዳይ ነው ለዲን ተብሎ የሚከፈል ትልቅ መሥዋዕትነት ነው የለመዱትን የሞቀውን ያደጉበትን ሰፈር ከዲን በላይ የሚበልጥ የለምና ጥሎት መሰደድ ግድ ነው ለዲን ሲሉ ማለት ነው ለዓቂዳ ሲሉ ህይወት ነዋ እዚያ ክፍር ቦታ ላይ እዚያ ሽርክ ቦታ ላይ ተመሳስዬ እኖራለሁ አደጋ ስላለሁ ማለት ነው ወሄል ልኢንትቃሉ ምን ቢላድ አልኩፍር ኢላ ቢላድ አልሙስሊሚን ፊራረን ቢዲን ለዲን ተብሎ የሚከፈል ትልቅ መስዋዕት ነው እና ማለት ነው ቀሪ ነጥቦች ይኖሩናል بمكاتلو بروغرامه جنيجي كربالو صلى الله وسلم على نبينا محمد وعلى اله وصحبه وسلم